አሁን ደግነ ጫትን ሸጋገራለን። እኔና እንደማችን አሸናፊ የእንጦጦ ሀመረኑ ቅድስት ኪዳነ ምሕረት ገዳም የመርሶ የሰንበት ትምህርት ቤት ጠናት እየጠበቁን ነው። እኛም ከነሱ ጋር ደግነ ጫትን እንጫወታለን። እናንተም ስለ ጫዋታ ህግ ብዙ እንደምታውቁ ተስፋ እናደርጋለን። አሁን ወደ ዝግጅቱ ተወደዳችሁና የተከበራችሁ ተመልካቾቻችን እንግዲህ እንደምትመለከቱን የውድድር ሜዳው ላይ ደርሰናል። ከበስተጀርባ የሚገኙት በእንጦጦ ሀመሮኖ ቅድስት ኪዳነ ምሕረት ገዳም የመርሶ ህይወት ሰንበት ትምህርት ህጻናት ናቸው። እንግዲህ ከነሱ ጋር ነው ውድድሩን የምናካሂደው ማለት ነው። ለኔና ላቤኔዘር አንዳንድ ምድብ ላይ እንገባለን ማለት ነው። አቤኔዘር፣ ከዚህ በፊት ተወዳድረህ ውድድር ገና ጨዋታ ተጫውተህ ታውቃለህ? አይ የገና ጨዋታ ተጫውቼ አላውቅም። ለመጀመሪያ ጊዜ ነው። መመልከትስ ተመልክተህ ታውቃለህ? ውድድር ሲካሄድ ተመልክተህ ታውቃለህ? ማን የሚያሸንፍ ይመስልሃል? እኔ ወይስ አንተ? እናንተ ታሸንፋላችሁ። ተመልካቾቻችን አቤኔዘር እኔ አሸንፋለሁ ብሏል። እንግዲህ እሱን ከውድድሩ የምናየው ይሆናል። መልካም ቆይታ። አሲና በላ ሲና ገና እዩ አሲና በል እዩ አሲና አሲና በል በገና ጨዋታ እዩ አሲና በል እዩ አሲና በል በገና ጨዋታ እዩ አሲና በል እዩ አሲና ገና አሲና በል እዩ አሲና ገና አሲና በል በገና ጨዋታ እዩ አሲና በል እዩ አሲና ገና አሲና በል እንበል አቡነ ዘበሰማያት እንኳን አደረሳችሁ። እንኳን አምሮ አደረሰን። እሺ እንግዲህ ዛሬ ቦታውን ደርሰናል ለመጫወት። ህግ ነግራችኋለሁ። የገና ጨዋታ ስንት ጨዋታ አለ? ሁለት አይነት የገና ጨዋታ አለ ማለት ነው። የመጀመሪያው ከሰፈር ሰፈር የምንጫወተው ጨዋታ ነው። ሁለተኛው ደግሞ በፌዴሬሽኑ ህግ ወጥቶለት ስርዓት ወጥቶለት እንዳንመታታ የምንጫወተው ጨዋታ ነው። ዛሬ ግን የምንጫወተው ሰፈር ለሰፈር ሳይሆን ህግ ይወጣለትን በፌዴሬሽኑ ህግ ይወጣለትን ጨዋታ እንጫወታለን ማለት ነው። ማንኛውም ተጫዋች ሚናውን ምን ማድረግ አለበት ማለት ነው? መጠበቅ አለበት ማለት ነው። ማንኛውም ተጫዋች ምን ማድረግ አለበት ማለት ነው? መሽከርከር ምን ምንድን ነው ሚና?
አልጠበቀም ማለት ነው። ስለዚህ መሽከርከር አይቻለም ኳሷ ከመጫወት ከበረኛ ወጪ ኳሷ ይሄንን ነገንትሏ ሰውነቱን ማረጋለበት ማለት ነው። መንካክ የለባትም ማለት ነው። ስለዚህ ለ አሸናፊ ሆነ የድሮ ባህሉን ይሄው እዚህ ጋር ድፎ ዳቦ አለ። ይሄንን ድፎ ዳቦ ይዞ ወደ ቤቱ ሄዶ አብረንና ከብራለን ማለት ነው። እንኳን አደረሳችሁላለሁ። ለአሸናፊው መልካም እድል እመኛለሁ። ወደ ጨዋታው እንግባ። እሺ ተወደዳችሁና የተከበራችሁ ተመልካቾቻችን፣ እንደምታዩት የኛው ቀጥ ያለ ዱላ ነው። ነገር ግን መጫወት ያለብን ገና የሚባል ራሱን የቻለ እዚህ አጥቆልመም ያለች ወይም ደግሞ አጠፍ ያለች አለች፣ በሷ ነው እችን ሩሯን ማንከባለል ያለብን። አሁን ይሄ እንግዲህ ስንጀምር በኋላ ታዩት አንዳችሁ አንዱ የሚያስቸግረው ነገር ይችን እንትኗን ሩሯን ላያንከባለል ይችላል ማለት ነው። ስለዚህ ሌላ ጊዜ ደግሞ ለእናንተ በሚሆን መልኩ እናቀርብላችኋለን ማለት ነው። እንግዲህ እዚህ ጋር ምንድን ነው የምናደርገው? ሶስት ጊዜ እናቆለምማለን ማለት ነው። ሶስት ጊዜ ነው የምናቆለው። በአራተኛው የምናደርገው መተ ወደ ዛ ታስከፈል ትመታለ ወይ ደግሞ ለምትፈልገው ተጫዋች ትሰጣለህ ማለት ነው። ስንተኛው ምትት ማለት ነው? አራተኛው ትመታለህ ማለት ነው። የጓደኞቻችን መስጠትም እንችላለን። ትችላላችሁ። ወደ ጎል መምጣት ትችላለህ ማለት ነው። ቢገባ ይቆጠራል። አንዴ ከዚህ መጥቼ ቢገባ ይቆጠራል። ተጀመረ ማለት ነው። ሶስተኛው በሁለተኛው ከመታችሁ ግን አስቆማችኋለሁ። ድጋሚ ትጀምራላችሁ ማለት ነው። እሺ አቀብል ምንድን? እሺ እሺ ተነፍቷል ፊሽካ። እዚህ ጋር ምን አደረገ ወንድማችን? ሚናውን አልጠበቀም ማለት ነው። በግራ ተጫወተ። ምንም ጊዜ ስንጫወት ምን ማድረግ አለብን ማለት ነው? በቀኝ መጫወት አለብን። ለምንድን ስንመታ ተቃራኒ ቡድን እንዳንመታ ምንም ጊዜ በግራ አንጫወትም፣ በቀኝ ነው የምንጫወተው። ስለዚህ ቅጣት ምት ወደ እነሱ ይሆናል ማለት ነው። በጣም ጥሩ። እሺ ቅጣት ምቱ እንዴት ነው የምንመታው? አቁምና እሱ ጋር ታቆማለህ። አሁን በጀመያ መንካት ትችላለህ። እሺ ከዛ ትንሽ ወንድማችን እዚህ ጋር ጠጋ ትላለህ። እዚህ ጋር ትቆማለህ። እዚህ ጋር ትቆማለህ። ቅጣት ምት ስነፋለህ ትመታለህ ማለት ነው። እነሱ ጋር መቀላቀል ይችላሉ፣ ቦታ መያዝ ይችላሉ። ትገባለህ። መግባት ይችላሉ። እሺ መግባት ይችላሉ። እሺ እለፍ እለፍ፣ በዛ በዛ እለፍ። በደንብ በደንብ በለው። ከበረኛ አላችሁ ትርቃላችሁ። እሺ እሺ ናስ አምጣው አምጣው። የኛ ነው ቅጣት። ይሄኛው ቅጣት ምት አናስመታም። አንተ ምን ታደርጋለህ? ሁሉ ምንም ጊዜ ዱላ ከፍ አይልም። ስትመታ ከዚህም ስለሆነ ድጋሚ ደግማት። እሺ እሺ። ለምንድን ነው ግን እንደዚህ ማናደርገው? እንደዚህ ማንመታው? ለምንድን ነው ማናደርገው? ምክንያቱም መንሰላችሁ ስንጫወት ዱላ አለ፣ ኳሷ አለች። ስለዚህ ተቃራኒ ቡድን ከፍ ባለ ቁጥር ከፍ ባደረግን ቁጥር ሎዱ ስለሚበዛ በጣም ልጁን ልንመታው እንችላለን። ስለዚህ መመጠን ይኖርብናል ማለት ነው። ፊሽካ ስነፋለት ትመታለህ። ዞሯል፣ እሱኛው ዞሯል። ሚና ጠበቅ። ስለዚህ ብተኛ ትለው ተቀባባት። እሺ እሺ፣ እለፍ ነው። እሺ ዳኛ መጠበቅ አለብህ ማለት ነው። ፊሽካ ስማ። ስለዚህ እዚህ ጋር ሲመታ ኃይል ስለሚኖረው ሁላችሁም ከእሱ ትርቃላችሁ። ዝቅ ትልና ማለት ነው። ይሄኛውን ሳታነሳ እንደዚህ ትመታለህ። እንደዚህ ካረከው ፋውል ይባላል። እሺ በቂ። ትንሽ ራቅ። በቂ እንደሱ ቆም። ፊሽካ ስማ፣ ጠብቅ። ነክታል። እናደርገዋለን ማለት ነው። እሺ እሺ። እዚች አካባቢ ውስጥ በረኛ ስቦ መጫወት ነው እንጂ የሚቻለው እዚ አካባቢ ውስጥ የእነሱም ተቃራኒ ቡድን የእነሱ መጫወት አይችልም። ለምን ስንመታ በረኛ ሊወረወር ስለሚችል ምን ስለሚሆን እንዳንመጣው ለበረኛው ሴፍቲ ጥንቃቄ ሲባል ምን እናደርጋለን ማለት ነው። እዚህ አካባቢ ሳባርገን መጫወት ነው እንጂ የምንችለው መምታት መንካት አንችልም ማለት ነው። እሺ። ስለዚህ ለተቃራኒ ቡድን ቅጣት ይመታል፣ ሊጎል ይመታል ማለት ነው። እሺ ሁላችሁም ከኳሷ ኋላ ነው። ግን ምንድን ነው እዚህ ጋር ስንጫወት በረኛው ፈፍቶት እንትን ካለ መታችሁ መጫወት ትችላላችሁ።
እና ተቃራኒ ቡድንም ማግባት ይችላል እጥጭት እዚች አካባቢ ውስጥ ግን መጫወት መንካታችሁ ስዋችሁ መጫወት ነው የምትችሉት ወደዚህ መመለሰን ማለት ነው አዎ እሺ ፊስካ ነፋላለው ተሰማኛለሁ በረኛ ሬዲ እንጨፍራለን ካገባውት ነው መንበርከክ ይችላል ቆይ እኮ ተማ ንገረኝ እናስገባለን እሺ ቦታ ያዙ ቦታ ያዙ ና ይስካስማ እዚህ ጋር እዛው አቀብል አቀብ አለን ማንስ ሞክረው እሬናስ አጣ አለን ቦታ ያዙ ተው በረኛ ምን አረጋችሁ ዱላ ጥሎ ሚያዛል ሲወረወርም ዱላን ይዟ ነው ሚያዛልበት ማለት ነው ስለዚህ እዚህ ጋር አሁንም ድጋሚ ሊጎሪ እንሰጣለን ማለት ነው በደምብ ተከላከለ ዱላ እንዳታነሳው ኑ ወደዚህ ኑ ኑ ወደዚህ ኑ ወደዚህ አይው እንደዚህ ነው ቆም እንደሱ አይቆም የኛን አይደል አው አንተ ያ ገባ እ አልገባ Yes. ጥሩ። እሺ ነና። ያዝ። አሪ! ጎና ያስ! አኔ መቷሉ። ታኛኔ መቷሉ ነው መቷሉ ናስተኝ። ተስማም ስታለ። እንት ሷል አርጋ ሷል እንድትመጣ ሷል አርጋ። አ እንድትመጣ። አቀብሎ ይደም ያቅ ማቀበል ይችላል? ያ ና ዝግር እንጂ ና ጆርቤ እሺ ምንድነው የምታረጉት ምን መሬት ነክቶ ነው ሶስቱም ታጋጩት እሺ ሶስት መሬት ያስነካችሁ እሺ ቆይ አልነፋ ሲነፋ መሬት አድርጎ መጀመሪያ አሁን ደስ እሺ አየው ሁለት ሶስት አቀብል ተጫት ደረፍት ኑ አንተ ኳስ እሺ አ ዱላቹ ዘቅጣሩ እንዲመታቸው ዘቅጣራችን ተጫታላችሁ ማለት እሺ ትቀጠ ደሞ ጻርስ ምን ካቃታችሁ ማስነካት ሰው ጻርስ ደም ተፈቀደ ያስነካችሁ ምን እ ያስነካችሁ እግራቸው ሰረታችሁ ያስነካችሁ ምን ስለዚህ ቅጣት ሲል አልገባችሁም ጻርስ እንደፈናላችሁ በተን ነው አስተጥቶ እሺ አሁን እኛ እናስገባለን አንድ ሁለት ሶስት አሎ አረ በስ ወክረው yes ወይ ታው አንተ ደማ ነው ይው አቀብል ያ ረ በስማ ተግባራ ይሆነ ትላለ እሺ አል yes ተመለሰ በስ ሞክረው ወደዛ ተጋ በቀኝ ጀግና አሲናበል
ፈለክ አለች እንዴት ነው እስካሁን አልተሞከረብህ ማለት ነው አንድ ብቻ ተሞክሮባል አንደኛ ነው የኛ በረኛ ጠንክር ዳቦ አለ በደብሽ እሺ ቦታ በተን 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 የኛ ና በተን ተመለክ በተን በል በመሬት ላይ በመሬት ላይ በመሬት ላይ እሺ አለሁ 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 አለን አረ አላጣም አለ አለሁ አለሁ ሞክረው ሞክረው ተሽከረከር ተሽከረከር ና እሺ እሺ አሰግድ ወደ ኋላ እንደዚህ ቁም አይው አሰግድ አሰግድ እንደዚህ ቁም እንደዚህ አይው አይው ዞር ፊትህ እንደሱ አው እሺ አው ተሽከረከር ካንተ አው ፊሽካ ስማ እሺ እንደዚህ ዙር እንደዚህ ቁም አ በረኛው እንዳትከለሉት እሺ እሺ አለ አቀብል አቀስቀስ አ ቀስ ይስ አሽከርከር ይሄ ነው እዚ ነው እዚ ነው ያው እዚ ልጅ እሱ ቆሞ እዚ ነው ና ልምጣ ና ልምጣ ና ልምጣ ልምጣ ልቆይ አንዴ አንዴ እሺ አለ እሺ እሺ አስቀምጥና በቀኝ እንደዚህ ቀኝ ሄቱ ነው እንደዚህና እንደዚህ አርገማ ተመጣው እኔ እንደኔ ቁም እስቲ ቀኝ ጠፋበት አአ በቃ ጎት አቀብል አቀብል ወጥቷል እለፍ እለፍ እሺ አአ ና ዱላ ቀይረን እስተንቲ ለምን ታትመጣለህ እሺ ሚና አለኝ ሚና አለኝ አትነገ አ አረ ማን ነው ግዛ እሺ እለፍ እለፏ ማን ያለህ ማክ አንተ ምን አለ እዚህ ትጥረኝ አንተ ያ አስነከ አስነከ ወደኒ ተው ምን አለ አይ ጎበዝ ጎበዝ ይው ምን አትልኝ አንተ አይደለህ አ ያ ዮሃ ሲናገናይ ዮሃ ሲናገናይ እሺ ዞር በል ቦታ አልቀ ሁለት ሶስት በለው ጀግናህን ሂድ ሂድ አለ ለክሰል ለክሰል አራበታ አራበታም እሺ ምን አለኝ ሶስቴ አርጉት ሶስቴ እሱ ጋር ሶስቴ ሶስቴ እሺ አንድ ሰው አንድ ሰው ብቻ አንድ ሰው ብትን በረኛ ጠባርጋ ጠባርጋ አብራቹ ጨፍሩ አሲናበል አሲናገና ዮሃ አሲናበል ዮሃ አሲናገና አሲናበል በገና ጨዋታ ዮሃ አሲናበል ዮሃ አሲናገና አሲናበል አሲናገና ዮሃ አሲናበል ዮሃ አሲናገና አሲናበል በገና ጨዋታ ዮሃ አሲናበል ዮሃ አሲናገና አሲናበል በገና ጨዋታ ዮሃ አሲናበል ዮሃ አሲናገና አሲናበል በገና ጨዋታ አሲናበል አይቆጥም ጌታ አሲናበል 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 አ
እሺ የዛሬ ጨዋታችን ይሄንን ይመስላል ማለት ነው። የነዚህ አሸንፈዋል የተዘጋጀውን ዳቦ አባታችን ባርከው አብረን በልተን እንዳለን ማለት ነው። ይህ የገና ጨዋታ በኢትዮጵያ ሙሉ ይጫወቷል ማለት ነው። ስለዚህ የሚቀጥለው አመትም ነገም ከነጎዳም አብረን የምንጫወትበት ይሆናል ማለት ነው። ባለድርሻ አካላት ደግሞ እንደዚህ በደንብ አድርገው በትምህርት ቤቶች ምናምን ነገር እንደዚህ ድጋፍ አድርገው ማጫወት ከጀመሩ የገና ጨዋታ ኖርማል ሁሉ ጊዜ የምንጫወትበት አልባሌ ቦታ ከመንል የምንጫወተው ጨዋታ ይሆናል ማለት ነው። አሸናፊዎች እንኳን አደረሳችሁ ላለው ማለት ነው። ስለዚህ የገና ጨዋታ በነገራችን ላይ ቅድም ስዘምሩ ምን አላችሁ? በገና ጨዋታ አይቆጡም ጌታ። ይሄ ዝም ብሎ አይደለም የመጣው። ለምን መሰላችሁ? አንዱ ሰፈር ድሮ ቀበሌ ወረዳ አይደለም በገዢዎች ነበር በነገስታት ነበር የሚገዛው አይደል? ስለዚህ ንጉሱና ሎሌው ሎሌውና ንጉሱ አንድ ናቸው። በዚህ በገና ጨዋታ ሲጫወቱ ማለት ነው ተሳስተው ንጉሱ ሲመጣው ንጉስ አይደለም ተሳስተው ሎሌ ነው አብሮ እኩል ነው ጨዋታ ማለት ነው። ስለዚህ ምን ተባለ? በገና ጨዋታ አይቆጡም ጌታ ተባለ ማለት ነው። ስለዚህ በእንደኛ በመጀመሪያ የገና ጨዋታ ሁሉም መጫወት ይችላል። ምት የለውም የተለያዩ ነገሮች የለውም። ከአንዱ ሰፈር አንዱ ሰፈር ነው የምንጫወተው። እዛ ሰፈር ድግስ ይደገሳል፣ እዚህ ሰፈር ድግስ ይደገሳል ማለት ነው። አባቶች መሃል ላይ ባርከውት ባሉን በሰላም በፍቅ እንዳደረሰን ብለው ባርከው ተዳሉ። ይሄ ሰፈር እድኛ ሰፈር ጋር ሲመጣ ያንን ድግስ በልቶ ወደ ሰፈሩ ይዞ ተዳል ማለት ነው። እየጨፈረ አብራው ተመስካክ ነው ወደ ሰፈሩ ይላል ማለት ነው። ሁለተኛው ጨዋታ ደግሞ ዛሬ እየተጫወተ ነው ማለት ነው። ሚናችንን ተበቀን ህግ ወጥቶለት የምንጫወተው ጨዋታ ነው። በሉ እንግዲህ ካጠፋው ይቅርታላለው። የመጣውት ከመላከ ሰላም ሰንበት ኬካ ከደብረሳል መላከ ሰላም ሰንበት ትምህርት ቤት ነው። አመሰግናለሁ። አባታችንን ይባርኩትና ማዱን እንቀምሳለን። ቃልዎት ያሰማልን መንግስተ ሰማያት ያወርስልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሩክ እግዚአብሔር አብ አዜ ኩሉ ዓለም አምላክነ ወብሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወብሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሁሉ ለስግደት ቅዱስ አብ ወወልድ ወመንፈስ ቅዱስ ሕሩይ ኩሎ እግዚእኒ ወዘልፈኒ ወለዓለመ ዓለም አሜን። አሲናበል በገና ጨዋታ ዮሃ አሲናበል ዮሃ አሲናበል ስሜ መጋቤ ሕሩያን ዲያቆን ፍቃደ ማርያም ታዬ ይባላለሁ። በእንጦጦ ሐመረኖ ቅድስት ኪዳነ ምሕረት አንድነት ገዳም በመርሴዎስ ሰንበት ትምህርት ቤት ምክረ አበው ክፍል አገለግላለሁ። በመቀድሚያ 2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሰን አደረሳችሁ እያልኩ የኛ መርሴዎስ ሰንበት ትምህርት ቤት ህፃናቶችን የኢትዮጵያዊነት ባህላዊ አከባበርን እንዲህ በተግባር እያስተማረች በትውልድ ላይ የመቅረጽን አገልግሎት እያከናወነች ነው። ስለዚህ ሌሎችም ሰንበት ትምህርት ቤቶች ደግሞ ይህንኑ ተሞክሮ ወስደው የሀገራቸውን መልካም ባህል እንዲያውቁ በተግባር እንዲረዱ ማድረግ ይጠበቅብናል። መልካም በዓል ይሁንልን። ወስብሐት ለእግዚአብሔር። የተወደዳችሁና የተከበራችሁ ተመልካቾቻችን እንግዲህ የዘንድሮ የ2016 ዓመተ ምህረት የገና ውድድራችን ይህንን ይመስል ነበረ። አቤኒዘር እንዴት አገኘኸው? በጣም ጥሩ ነው ውድድሩ። ደስ ብሎሃል? አዎ በጣም ጥሩ። እንግዲህ ስንት ለስንት ነው የተለያየ ነው? 3 ለ1 3 ለ1 ተለያይተናል።
እንግዲህ አባቶቻችን ጠይቀን እንደተነገረን ከሆነ እንትኑን ጎሉን ያስገባ ወይ ደግሞ ጎል ያስገባው ልክ አይጥ አበላው ይባላል። አንደኛው ደግሞ የኛው ጎል የሌለው ደግሞ ማለቡን ያሳለፈ ወይ ደግሞ ድንበር ሲያልፍ ማለብ ይባላል። እሱን ያሳለፈ አይጥ አበላው ይባላል ማለት ነው። እሺ እሺ ተመልካቾቻችን እንግዲህ ቀደም እንደነገርኳችሁ የ2016 ዓመተ ምህረት የገና በዓል ውድድራችን ይሄንን ይመስል ነበር። በቀጣይ አመት ደግሞ እንግዲህ ወደናንተ ሰንበት ትምህርት ቤት መተን እንጠይቃችኋለን። በዚህ የተሳተፉትን ሁሉ ከልብና መሰግናለን አይደል? እኛ ወደ ስቱዲዮን መልሳቸውና እዛ ደግሞ እንግዲህ ሌሎች ዝግጅቶች ይኖራሉ ወደ መርሃ ግብር አስተዋዋቂዎቹ እንመልሳቸዋለን ማለት ነው። በድጋሜ መልካም በዓል። እሺ ልጅ ከገና ጫውታ ተናልተናል። አሚና ሶሊያና የገና ጫውታ እንዴት ነበር? ከዝግጅቱ በጣም ደስ ይል ነበር። ስለ ጫውታው ጉችም ነው ተመረ። በጣም ጥሩ። ልጆች እናንተ ጫውታው እንዴት አያችሁት? እንግዲህ ጫውታው እንዴት ነው? በገና ጫውታም ለተሳተፉ ሁሉ እግዚአብሔር አምላክ ቃሉን ያሰማል። አሚን።